ደህና ነሽ? ምንድነው? እንኳን ለአንደኛ አመት ጋብቻ በዓላችን በሰላም አደረሰ። አንድ አመት ያለ ሐሳብ ተኝተሽ እየበላሽ አንድ አመት ሞላሽ አይደል? እሺ ነው ወዴት ነው? ለተኛ ነው። እኔ እኮ እንዳንቺ ቀኑ ሙሉ ተጋድሜ ያልዋልኩ። ቆይ ዛሬ እኮ ለእኔና ለአንተ በጣም ልዩ ቀን ነው። ስለዚህ እባክህ ትንሽ ደቂቃ እንኳን አብረኸኝ ቆይ። ልዩ ቀን? ልዩ ቀኑ ለአንቺ ነው እንጂ ለእኔ አይደለም። እሺ፣ ስለዚህ ቁጭ ብለሽ ልዩ ቀንሽን አክብሪ። ጊዜ እየሰጠሁሽ እንዳልሆነ እኮ ሳይገባኝ ቀርቷል። ግን በቃ ትንሽ ጊዜ ብቻ ታገሽ። ትንሽ ጊዜ? ቆይ አንተ ትንሽ ጊዜ መቼ ነው? ሁሌ አንድ ነገር ቃል ትገባልኝና እሱ መፈጸም ሲያቅት የማይሆን ተስፋ ትሰጠኛለህ። የማይሆን ተስፋ እየሰጠሁሽ አይደል? እመኚ፣ አሁን የጀመርኩትን ፕሮጀክት እንደጨረስኩ ሙሉ ጊዜም ከአንቺ ጋር ነው መሰል። ደግሞ የምትፈልጊውን አይነት ባል ሆንልሻለሁ። እሺ ምስጋና ጉንጭ በመሳም ብቻ ነው የምትገልጸው? ና ከዛ በፊት መጀመሪያ ሻወር ውሰድ። በዚህ ሰዓት? እስከዛ በደንብ ባክ ተጠብቀኝ። የምሬን እኮ ነው የምልህ ሚኪ፣ ወንዱ እንዳለ የሌለ ደካማ ሆኗል። ቆይ አንተ እንዴት አወቅ? ይኸውልህ በፊት የምጠብሳቸው ቺኮች ሲንግሎች ነበሩ። አልፎ አልፎ ግን የምጠብሳቸው ቺኮች ፍቅረኛ ያላቸው ነበሩ። ዘንድሮ ግን ይኸውልህ ሙሉ ለሙሉ በሚባል ደረጃ ባለትዳሮች ናቸው። ታዲያ እኮ ይህ የሚያሳዩ አንተን ባለጌ ነው። እንዴት? ለራስ ክብር ስለሌለ ነው የሰው ሚስት የምታባልገው። ፈልገው ከመጡ እኔ ምን ላድርጋቸው? እምቢ አትልም? ማንም ስለፈለገ ብቻ እንዴት ለመገኘት አንተ ራስህን ዝግጁ ታደርጋለህ? ምንድን ነው የሚያስቀህ? አንተ ነህ የምታስቀኝ። እምቢ የሚባልና የማይባል ነገር ላይ እንጂ። ቆይሽ ከዚህ በላይ እምቢ መባል ያለበት ነገር አለ? ቆይ እንደው አሁን እውነት ለመናገር እንጂ አንድ ባለትዳር ሴት መታ ሴክስ እናደርግ ብትል እምቢ ማለት አቅሙ አለ? አዎ እኔ አለኝ መስሎ ነው። አንተ የዝሙት መንፈስ ስለተጠናወተ እምቢ ማለት አትችልም። እኔ ግን ለራሴ ክብር ስላለኝ በፍጹም እንደዚህ አይነት ወራዳ ነገር አላደርግም። ቆይ እኛ ወጣቶች አይደለን እንዴ? እና በጊዜያችን መዝናናት የለብንም? እና አንተ ፈታ የምትለው የሰው ትዳር እያፈረስክ ነው እንዴ? በአንተ ምክንያት ስንት ጎጆ እንደሚፈርስ ግን አስበው ታውቃለህ? አላውቅም። እኔ የማውቀው በባሏ የተረሳችን ምስኪን ሴት እያገዝኩ እንደሆነ። እንዲህ እያልክ ራስህን አሞኝ። የምሬን እኮ ነው። ስንቱ መሰለ ስራ ስራውን ሲል ሚስቱን የረሳው። ትንሽ ጊዜ ብቻ እኮ ነው፣ ቢያንስ ትምህርቴን እስክጨርስ። እንዲህ ሌላ ምክንያት ከሌለሽ በስተቀር ከኔም ጋር ተጋብተን እኮ ትምህርትሽን መቀጠል ትችያለሽ። አይ እንደዛም አይሆንም። ለምንድን ነው የማይሆነው? ምክንያቱም ቢያንስ የራሴ የምለው ነገር ያስፈልገኛል እንጂ በባዶ እጅ አግብቼ ሸክም ልሆንብህ አልፈልግም። ስለምን ሸክም ነው የምታወሪው? ከተጋባን በኋላ እኮ በቃ የኔ የሆነ ነገር ሁሉ ያንቺ ነው። ቢሆንም ቢያንስ ትምህርቴን መጨረስ አለብኝ። እባክሽ ማሬ በቃ ይህን የፍርሃት ሀሳብሽን ተይና ዝም ብለሽ አግቢኝ። እኔም በማግባትሽ
ادرس بيتالو بلش كاسب شو على ما عندم من كانوا دو على فكاتي I'm going to go to the house. أنا أنت ما قوات شبه فيت كي تام تسيش نبر مكافي. أندي يعني ما بيت سب نبر مكافي دلني. بقى عون بيت سب وتشي فرتش. أندي ثنا بيت سب وتشي نمتى كاتشو. وعون نين ده تيجي شنو؟ عون كان تعالى في نتني. أندي ثنا بيت سب وتشي نماس تكراتشو. كوي كم بقوات أشم بفيت. أوف. عون يتلا مرة ترى ترى تشي اللي جمر بينو دم. أي دلهم كن. منم كن مي بالنا قريلا. بقى عندها متاستمر رشالو عليك. كذي بولا راس شنچاي. تمو لودش تتجنق ويس بيت مرتش تتجنق قلنيا بك ميلي بس انت قالو متيدو تسوسكا سوسكا البزا ورا البزا منو اندالنا فكش فراش اندي غورنيا ለማንኛውም ስራዬ እንደጨረስኩ ቶሎ ነው መጣልሽ። አረ ከፈለክ ከነጨረሽው አትምጣ። ትጎጅብኛለሽ። መስሎ ነው። ማ? እኔ? መስሎኝ ነው? ና? አው አንተ? አቁም። ምንድን ነው? በቃ ተመለስ። ትንሽ ልሸኝ እንጂ አያስፈልግም። መኪናው እዚህ ድረስ ይመጣል በቃ እንደዛ ከሆነ ፒስ ይወጪ በለኝና አልንኳ ይወጪ እንዴ ለሶስት ቀን እኮ ነው የሚሄደው ትንሽ አጣፍርም እንዴ ይወላ አይደለም ለሶስት ቀን ከዚህ በኋላ ወጥተህ ስትገባ ራሱ ይወጪ ማለት አይቀር እንዳንተ ተኝቼ እንዱል የምትፈልግ ከሆነ ሞክረው ማን ነው አንተ ተኝቶ የሚውሉ አንተ ነው በልበልበል ስማት አጥፋሽ እና ምን ልትል ነው አረ ምንም ብሬን እስክቀበል ድረስ ያለ መናገር መብቴን ተጠቀመዋል ከተቀበልክ በኋላስ እሱን ስቀበል እናወራለን ወንዙን ስንደርስበት እንሻገራለን አይደለም ይባል ወሬ ያለብ ያዚዮ ቻውስ ቀን በቀን ባህሩ እየተቀየረብኝ ነው እኔም ማደርከው ነገር ምንም ነው የማይጠመው ድራሽ ባስ ብሎ አሁን የትምርት ቤት ክፍያ ማልከፍልም አለኝ እኔ ለምን እንደዚህ ይሆን እንዳለ እንኳን ምንም ነገር አላውቅም ቆይ ምን ልሁን ነው የሚለው ከመገባታችሁ በፊት እንደሚያስተምርሽ ቃል ገብቶልሻል ነበር እንዴ ቃል ብቻው ምን ጥቅም አለው ብለሽ ነው ከቃል በላይ ምን አለ ለነገሩ አንቺ ነሽ ጥፋተኛ እንዴ እኔ ደግሞ ምን አጠፋው አንቺ ዝም ባትይው ኖሮ መች እንደዚህ ይጨማለቅ ነበር ቆይ አንቺ በእኔ ቦታ ብትሆኚ ምን ታደርጊያለሽ ሲጀመር ባንቺ ቦታ ብሆን እንደዚህ አይነት ሰው አላገባም ነበር ቆይሺ ተክለኛ ባህሪውን ካገባሽ በኋላ ቢሆን ሲያውቅሽ ይፈታው ነበር ባንድ አመት መፍታት አይከብድም ምንም አይከብድም እንኳን አንድ አመት አንድ ወር እንኳን ቢሆን ከመፍታት ወደዋላል ከፈታውት በኋላ እንዴት ሆናለሁ እሱን ከማግባትሽ በፊት እንዴት ነበርሽ ምንም ቢሆን ከማግባት በፊት እንደነበርኩት መሆን አልችልም ትቼያለሽ አዲስ ነገር ስለምትፈሪ ነው እንጂ በደንብ ትቻለሽ በእናትሽ ቤቲ ከፍቼ ተሻለ ሐሳብ ካለሽ ነገሪ አለበለዚያ ግን በቃ ተይ እተውሻለሁ ግን በደንብ አስቢበት ማሰብ አልፈልግም እንደ ተመችሽ ምን አይነት ሰው ነው የምፈልገው በቃ ያው ቆንጆ ከሆነች ይበቃል እኔ ለአንድ ቀን ነው እንጂ ለትዳር አልፈልጋት እሱ ማለክ ነው ግን ታይፕህን ባቀው ለስራ ይጠቅመኛል ብዬ ነው ያው ሳስደስት አይደለም ታስደስት ኦኬ እንደዛ ከሆነ ቀይ ብትሆን ደስ ይለኛል ያው አጭር ሴት ብዙም አልወድም
ሌላውን ደግሞ በራሳይ ታሪፍ የምትባለው ናምጣለ ለቀን ነው አይደል የምትፈልጋት? አይ አይደለም ወደ አመሻሹ ላይ ጥራትና 3 ሰዓት ላይ ሸኛታለሁ። እንደዛ ከሆነ ያረፍክበትን የሆቴል አድራሻ ላክልኝና 11 ሰዓት አካባቢ ልካታለሁ። ታዲያ እንዴት ነው ፍራንክን በሷ ነው መልከለህ? አይ እንደሱ ሳይሆን እኔ አካውንት ልክላለሁ። ከዛ እሷ አንተ ጋር እንደደረሰች ወደ እኔ አካውንት አስገባልኛል። ኦኬ የሷንም ጨምሬ ማለት ነው? አዎ ያው አንተ ቲፕ ልሰጣት ካልፈለክ በስተቀር በገንዘብ ጉዳይ ከሷ ጋር ምንም አትወ። በጣም ጥሩ። ይኸውልህ ይሄ ነገር ግን በእኔና ባንተ የሚቀር ሚስጥር ነው። አረ ለሷ አታስብ። ሚስጥርህ ሚስጥሬ ነው። በጣም ጥሩ። አንተ ሰውዬ ግን በህይወት አለ? አረ መጀመሪያ ሰላምታ ይቀድማል። እንደዚህ ጠፍተህ ከርመህ ምን ሰላምታ ነው? ምን ነው የና አላፍቅሽ ነበር እንዴ? አንተ ሳትሆን ጨዋታ ናፍቆኛል። ቆይስ ካው ምን አለበት እንዴ? በግልጽ ናፍቀኸኝ ነው ብት። ዝም ብሎ መናፈቃል እንዴ? ግን ይጠፍተህ ነው። ስደውልልህም እኮ ስልክ አይሰራም። የምር ደውለሽ ነበር? አዎ ስጠፋ ጊዜ እኮ ምን ሆነ ነው ብዬ ደውዬልህ ነበር። እኔማ ባላለኝ ስትይ ነዋ ፍቅር እንዳይዘኝ ብዬ ጠፋሁ። ተው እባክህ። የምሬን እኮ ነው። ታዲያ እንዴት ደወልክ አሁን? የተፈታው መስሎ ነው? እኔ ራሴ ለማፋታት ዝግጅቴን ጨርሼ ነው። ዛሬ ፕሮግራምሽ ምንድን ነው? እስካሁን ምንም የለኝም። እንደዛ ከሆነ በቃ ከሰዓት በኋላ ብንገናኝስ? በጣም ደስ ይለኛል። በጣም አሪፍ። በቃ የተለመደው ቦታ 11 ሰዓት ንገን። እሺ እሺ። ሰላም ወይ? ቻው። ሰላም ወይ? ማነው? ምን ነው የወንድምሽ ሚስት እየጠበቅሻት ባልሆነ? ምንም አታስቢ እሺ። ከሱ ማንም አይለየኝም። ለጠየቅኩሽ ጥያቄ ቀጥተኛ መልስ እንድትሰጪ ነው የምፈልገው። ማን ነው? ማንስ ቦ ምን አስጨነቀሽ? መቼም አታገቢኝም አይደል? ባላገባ ስላንተ ማወቅ የለብኝም? ምን ያደርግልሻል? እሱን እኔ አውቃለሁ። አንተ ብቻ የጠየቅኩን ብቻ መልስልኝ። ለምን በግልጽ ስለወደድኩ ነው ስላንተ ማወቅ የፈለግኩት አትይኝ? እንደውም ተወው እሺ። ኧረ ማኩረፍ። ወይ ግን ዛሬ ምን ሆነሻል? ምን ሆንኩ? ታውቆሻል፣ የሌለ የአፍቃሪ ሙድ እያራመድሽ እኮ ነው። እሰይ እሺ እሺ። በቃ አታኩርፍ፣ እነግርሻለሁ። አልፈልግም። ተይ እንጂ ማሪ፣ እንደዚህ አትይኝ። ማሪ? አዎ ማሪ። ምን ነው ባለትዳር ስለሆንኩ እንዴት ማሪ ትለኛለህ ልትይ ነው? ልሽ እኔ እኮ ባለትዳር አይደለሁም። የፈለግኩትን ማለት እችላለሁ። ዋናው አንቺ ያለ ማለትሽ ነው። ግን በዚህ አያያዝሽ በቅርቡ ማለትሽ አይቀርም። እኔ የምለው ከባልሽ ጋር ተፋትሻል እንዴ? አረ አልተፋታሁም። ምን ነው ለምን ጠይቀኝ? አረ እስከዚህ ሰዓት አብረሽኝ ማምሸትሽ ገርሞኝ ነው። በዛ ላይ የቤታችሁ በር ላይ እንደዚህ ቆመን ምንም እየመሰለሽ አይደለም። ቆይ ግን በዚህ ሁኔታ ባልሽ ቢያይን አይደብረው? ለምን ይደብረዋል? እኔ እስከማውቀው ምንም አላደረግም። ግን እሱ እንደዚህ ላያስብ ይችላል። ቆይ እንደዚህ የምትለው ለባል ያዝናህለት ነው ወይስ ፈርተ ነው? አረ እኔ ላንቺ አስቤ ነው። በእኔ ምክንያት ምንም አይነት ችግር እንዲደርስብሽ አልፈልግም። ስላሰብክልኝ በጣም አመሰግናለሁ። እንዳጋጣሚ ሆኖ ባሌ ቤት የለም። ለዛ ነው በዚህ ልክ የተዳፈርኩት። ማለት የት ሄዱ ነው? እሱን አንተን አይመለከትም። እስከዚህ ድረስ ስለሸኘኝ አመሰግናለሁ። በቃ ደህና ደር። ቆይ ሳትስሚኝ ልትገቢ ነው? ጭራሽ መሳምም ያምርሃል። ምን ችግር አለ? አረ በእናትህ አታስቀኝ። እሺ እኔ ልሳምሽ፣ ማለቴ ጉንጭሽ። እሺ ምንድን ነው ልታናግርኝ የፈለግሽው? ለምንድን ነው እንደዚህ የሆንክ ያለኸው ማወቅ እፈልጋለሁ። ምን ሆንኩኝ? ጸባይ በጣም ተቀይሯል። ለምን እንደሆነ ባላቅም እንደ በፊቱ አታከብረኝም። በዛ ላይ ደግሞ ሸክም እንደሆንኩብህ ነው የምታስበው።
ቆይ ምንድነው ይበደልኩ? አሁን እንደዚህ የምትናገሪው ትምርት ቤት ክፍያ አልከፍልልሽም ስላልኩሽ ነው? አይ አይደለም። ግን እንደዛ ስላልከኝ አልከፋኝም ብያለሁ አሽህም። ይኸውልሽ አሁን ምንም አትልፊ። እኔ ምንም አልሆንኩም በቃ። እባክህ ባሌ ቢያንስ ነገሮችን እንዳስተካክል አንድ እድል ስጠኝ። ቆይ ምን እንድልሽ ነው የፈለግሽው? እንደ በፊቱ እንድትወደኝና እንድታከብረኝ ቆይ ምንድነው ማድረግ ያለብኝ? ሼክም እንዳልሆንብህ ወጥቼ ልስራ ወይስ ምን ላድርግ? እንዴ ስትይ እኮ የምፈልገውን ብነግርሽ የምታረጊ ነው የምትመስይው። አንተ ደስተኛ የሚያደርግህ ከሆነ የፈለግከውን ነገር ጠይቀኝ፣ አደርግልሃለሁ። እሺ እንደዛ ከሆነ ጥሩ። ልጅ እንድትወልጅልኝ እፈልጋለሁ። ልጅ? አዎ ልጅ። ደስተኛ የሚያደርግህ ከሆነ ሁሉንም ነገር አደርግልሃለሁ አላልሽም? እኔ ደግሞ ደስተኛ የሚያደርገኝ ልጅ ነው። እሱንማ ትምህርቴን ከጨረስኩ በኋላ እንደሚሆን ተስማምተን ነበር። እኔ አልተስማማሁም። ሲጀመርም ያለ ፍላጎቴ ነው የወሊድ መከላከያውን ያስቀበርሽው። የምርህን ነው ግን? አዎ የምሬን ነው። ከዚህ በኋላ በዚህ ጉዳይ ላይ ምንም መጨቃጨቅ አልፈልግም። ልንገርሽ አይደል፣ በዚህ 3 ቀን ውስጥ ውሳኔሽ እንድታሳውቂኝ ይፈልጋለሁ። ከዛ በኋላ ምን እንደማደርግ እኔን የማቀ በጭራሽ እንደዚህ አይነት ውሳኔ እንዳትወስኝ። ልጅ መምጣት ያለበት እኮ የተረጋጋ ቤተሰብ ውስጥ ነው። ምናልባት እኮ ስወልድ ሰላም ይፈጠራል ብዬ ነው። አትሳሳች። ቀድሞውኑ ያልነበረ ሰላም በልጅ ምክንያት አይመጣም። ቢመጣም ደግሞ ለውረት ነው። እሺ ቆይ ታዲያ ምን ልበለው? በልጅ ታስረሽ ቀሪ እድሜሽን በስቃይ ማሳለፍ ካልፈለግሽ በአቋምሽ ነው መጽናት ያለብሽ። ቆይ ግን እንደዛ ስለው ቢናደድብኝስ? ይናደዳ። ምን እንዳይሆን ነው? ይኸውልሽ ማሪ ገና ለገና እሱ ይናደዳል ብለሽ ወደማይሆን ነገር እንዳትገቢ። እሺ ሞክራለሁ። ለዛሬ የሚያህል ከተመካከርን ይበቃል። ልሂድ በቃ። እኔ እንዴ ወዴት ልትሄጂ ነው? ከናቲ ጋር ቀጠሮ አለኝ። ይሄ ነገር ግን ትንሽ አልበዛም? ለእኔ አልበዛም። በዛ እንዴ? ይቀነሳል። ቆይ ግን አንተ ልጅ በዚህ ሰዓት ባለ ትዳር ቤት ይደወላል? አላማዬ ማፋታት ስለሆነ እንደውም ከዚህ የተሻለ ሰዓት የለኝ። ምን ይህን ቃል ደጋገምከው? የምር ልታፋታኝ ነው እንዴ? እና እስካሁን ቀልድ ነበር የመሰለሽ? አዎ የምርህ መሆኑን ባቅ ኖሮማ መቼ አወራህ ነበር። በቃ ከዚህ በኋላ አታወሪኝም? አሁንማ አንድ ጊዜ ተለሳልሰ ገብተሃል። ስለዚህ ብታፋታኝም ማፋታኝ እንጂ ከአንተ የመራቅ አቅም የለኝም እያልሽ ነው? አልወጣኝም። ለነገሩ ቃሉ ምንም ጥቅም የለው፣ ዋናው ተግባሩ ነው። የምን ተግባር? እሱም በተግባር ባሳይሽ ይሻል ካልክሽ እንደሱ ነው የሚባለው። ለማንኛውም ነገ እስካገኝሽ ሰላም ቆይልኝ። እሺ ደህና ደር። ለዛሬ ባልሽን እርሺውና እኔን እያሰብሽ ተኝሽ። ለምን? ዝም ብለሽ ያልኩሽን ብቻ ለች። እሺ ቻው በቃ። እሺ ቻው በቃ። ቆይ ግን ምን አስነክተኝ ነው በአጭር ጊዜ እንደዚህ ሆንኩል? ፍቅር ነው ሌላ ምን? እና እንደ ፎከርከው ከባሌ ልታለያየ ነው? ወደሽ አንድ ቤት ውስጥ ትኖራላችሁ እንጂ እኮ ቆያችሁ ከተፋታችሁ። እንዴት ጊዜ ካልሰጠሽ እንደዚህ እቅፍ አድርጎሽ ካልተኛ ታዲያ ምኑ ላይ ነው ባሉነት? እሱስ ልክ ነው። ግን እኮ ለወደፊት ህይወታችን ብሎ እንደዚህ የሚላከ ዛሬም በስርዓት ሳይኖሩ ስለ ወደፊቱ ማሰብ ምን ይጠቅማል? ደግሞ ይኸውልሽ በተደጋጋሚ ክፍለ ሀገር የሚወጣን ሰው አትመኝ። ሌላ ቤተሰብ ሊኖር ይችላል። እንዴ የምርህ ነው? እንደዛ ሊሆን ይችላል።
እሱን ክፍለ ሀገር ወደ አንተ ቤተሰቦች ይት እቺ ደግሞ ወደ እኔ ትመጫለሽ። እናንተ ለምን ቤት አትገባ? አይ ሌላ ቀን ይሻላል። ለምን? አንደኛ በጣም እስቲ ናፍቀኛለች። እዚህም ድረስ የመጣሁት አንተ ስለሆንክ እንጂ አልመጣም ነበር። እንደዛ ከሆነ እሺ ረዳሃለሁ። ማለት አላስደብርኩም አይደል? አረ በጭራሽ። ሚስት ባይኖረኝም ረዳሃለሁ። በሚስትና በርስት ቀልድ የለም ሲባል ሰምቼ አውቃለሁ። እኔ ምለው ለምን አትገባም? ምን ተማገሙ? ሚስት ነው? በል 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 እዚህ ጋር ወራጃል። ሚስት ፈርተ ትዳርን ሸሽተ ምትኖር ይመስላል? ይሄው እንግዲህ የሸሸውት እዚህ ደርሻለሁ። ከዚህ በኋላ ማግባት አልፈልግም። በልቻው በቃ። እሺ ቻው። ባይ አንቺ ምንድን ነው? ተረጋጊ እንጂ። ባልሽ ያዘሽ አስመሰልሽው። ቶይን በእናት ዛሬ በራሴ በጣም ነው ያፈርኩት። ለምን ታፍሪያለሽ? ሲጀመር አምነሽበት አይደል እንዲህ ያደረግሽው? ቢሆንም በዚህ ሁኔታ ማንም እንዲያየኝ አልፈልግም ነበረ። በቃ አሁንም እኮ ማንም እንዳላየሽ አድርገሽ መቁጠር ትችያለሽ። እንዴት? አያቅሽ አታውቂው። በዛ ላይ ቢያቅሽ ራሱ ለእኔ ሲል ለማንም ምንም አይናገርም። እርግጠኛ ነህ? 100%። እንደዛ ከሆነሽ በቃ አሁን ተመለስ። ቆይ ትንሽ ልሸኝሽ። አይ አያስፈልግም። ቶሎ ተመለስና ምን እያሰበ እንደሆነ ጠይቀውና ትነግረኛለህ። እሺ በቃ። ቆይ ግን አንተ የሰው መኝታ ቤት እየከፈቱ ዘውር ማለትህን አቁም ብለህ አልሰማልካል? አንተስ ቆይ ለምን ደግሞ አትሻሻል? ወይ ምን አገኘው ብዬ ነው የምሻሻል። ቆይ ግን እስከ መቼ ነው አንተ እንደዚህ የቀለልክ የምትኖር? እድሜ እስከ ሰጠኝ ነዋ። እኔ እየቀለልኩ አይደለም፣ የምሬ ነው። አንተ ትንሽ አይደብረህም እንዴ? ለምንድን ነው የማይሆን ተስፋ እየሰጠ የሰው ህይወት ላይ እንደዚህ የምትቀልደው? እኔ በሰው ህይወት ላይ አልቀልድም። ከዚህ በላይ እንዴት ትቀልዳለህ? በአንተ ምክንያት እኮ ሴቶቹ መግቢያ መውጫ እኮ አሳጥተው ነው። በዛ ላይ ደግሞ አሁን ትልቅ ሰው ነህ። ምንድን ነው እንደ ጎረምሳ ካገኘው ሴት ጋር መጋደም? ትንሽም ቢሆን እኮ ለራስህ ክብር ሊኖር ይገባል። ክብር? የምን ክብር? ሲጀመር እኔ ክብር ኖሮኝ አውቃለሁ?
ያለቀው ለኔ እኮ ክብሬን ያጣሁት ላገባት መፈልጋት ሴት ሌላውን ዳግብታ ተታኝ ውጪ ሄደሽ ግዜ ታዲያ ስለየትኛው ክብር ነው ተው ቆይ ለምን ነው አንተ ይሄን ታሪክ ሁሉ ግዜ ለሽንፈት ምክንያት ያደረክ መታቀርቦ ሲቀጥል ደሞ የጉዳይ ከተፈጸመ 5 አመት አልፎታል እሱ ላንተ ነው ሚኪ እኔ አሁንም ትላንት የተፈጠረ ያህል ነው የሚሰማኝ እኔ ተረዳኛ ለብዬ አልጠብቅ በቃ ተወኝ በዚህ ጉዳይ ምንም ነገር እንድትለኝ አልፈልግም እሺ ሚስቴ የት ሄድሽብኝ መጣል እንዴ አዎ ቆየውኩ እኔ እኮ በጊዜ የምትመጣ ስላልመሰለኝ ሰላም ገይጂ ነው እናት ቆያለሽ አሁን እየተመለስኩ ነው መንገድ ላይ ነኝ እንደዛ ከሆነ ቶሎ ነኝ በጣም ነኝ አፍክሽ እሺ መጣ ወይ ካልሆነ ነው እጪ ልጣና እጪ ንገረኝ በዛው ማሪፍ ጊዜ እናሳልፋለን አራ ቤት መጣለው ሁሉ ነገር ዛም ሆን ይችላል እሺ በቃ ነይ እሺ በጣም ነበር ይናፍቅሽ በቃ ስራን ስጨርስ ነው ትዝምል እህ ምን ማለት ነው ሁሌም ነው እንጂ ምትናፍቂ ለማቅ የምሬን እኮ ነኝ ሚስት ስራ ሲበዛብኝ ጊዜ ላልሰጥሽ ይችላልው እንጂ አንቺን አለማስብና አንቺን አለመናፈቅ አልችልም ይሁንልህ ዛሬ ምን ሆነሻል ምን ሆንኩ እኔ እንጃ ልክ አይደለሽ በመምጣቴም ደስተኛ ይሆንሽ አይመስልኝም አረ በጣም ደስ ብሎኛል ትንሽ ስለደከመኝ ይሆናል ገብቼ ረፍት ላርክ ገና ለገና ደግሜ ከተናገርኩት ይከፋዋል ብዬ ዝም ብለ የኩይ ተግባር ተሳታፊ ልታደርገኝ ነው እንዴ ቆይ ምኑ ነው ኩይ ተግባር ኪኒ ኩ በጣም ነው ሙዳት ደሞ ራስ አይደለ እንዴ ካስሩ ሴት ጋር ተነ አንዷን ይዘ ቁጭ ብለ ስትለኝ የነበረው ታዲያ ነው የሰው ተደራፈስ ብዬ ነው እኔ አላፈረስኩም እንዴ ሲጀመር የሚፈረሰ ነው እንዴ በተዳራ ደስተኛ አይደለችማ እኔ ወደ ህይወቷ ብገባም ባልገባም የጊዜ ጉዳይ ነው እንጂ መፋታታቸው አይቀርም ነው ቆይ አንተ እንዴት አወቅ ራስዋ ነግረኝ ምክንያቷ ምንድነው በቃ ጊዜ አይሰጣትም ዝም ብሎ ስራውን ብቻ ይላል እንዴ ጉዳዩን ራሱ ለመጨረሻ ጊዜ ያረጉት መች መሰለ ባቡሩ ስራ ሲጀምር ቆይ ሲጀምር እሱ ስራውን ለሁለቱም ነው ለግለጥ ብቻ አይደለም እንዴ ሚኪ ደሞ መነካ ታዲያ ሰው በስራ ብቻ ይኖራል እንዴ አንዳንዴ እኮ ስራም ግድ ነው አንተ ደሞ እንደዚህ አይነት ወሬ ከተነሳ በቃ ማቆሚያ የለም በልሽ ደና ደና ይልተኛ ደኛ አንተ እንደውን ካላፈቀርክ ምን አለ ወንድሜ? እኔ ነኝ እንጂ አ ታውራፍ ደግሞ ነው ታውርኩ እኮ ታውስላልሽኝ ምተው ይመስልሻል? እና ልታስገድደኝ ነው? አረ የምን ማስገድር ነው? በፍቅር ማሳመን እየተቻለ በቃት ማዝ ዛሬ ይሁን ኮለምን ቆይ ዛሬ ምን ታይቶ ነው ከዚህ በፊት ነው ስጠይቅ ደግሞኛል ምናምን ትላል ነበር እንዴ እና በቃ ለምን ነው እንደዛ አይደለም በቃ ዛሬ አልችልም ለምን ፔሪ ላይ ነኝ በቃ ግዴታ እንደዚህ መናገር አለብኝ እንዴት አደርክ? ቁርስ ላቀር? የቁርስን ጉዳይ ታውቃለህ? የተነጋገርነው ነገር ምን አደረክሽ? እንዴ? ጭራሽ ረስተሽዋል? ለሰለሞን ልደውራ ነው ነው?
يا وكش نوع متادركي ماشي من هذا الركش لقيزي ومنم منم من مالتنا ومنم مالت بفيت كان برو مين متغير أنا قريلا تمرتين سال جرس مول دار فيلك متر شو سامي شينا واو تمرتشن ما نكفلون دم يستمرش مال السنة بس براسي من قد ود دوله كو ما شات أوت. قرم ساش نوع يلب بلب بيستش. سلام من قرم سانم ثورة. سنو ما أنتي نقارني أنتي. ما نوني أستمر شالو بلوك علي قبالش. كوي ديه نون رزيم التسبو. بد أم سافر على هشي. هلا. أسافر على. أنت على فرشني من بيتني جنان ما فرو. I think I'm going to go to the house. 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 What? لمستي سوق رغزالات نو بيي اماكري يال نبر ارساو دي او ارساوتم ارا يفلكوني نو كو تاديا تولو بلا ميك دي يدرسام غزي سله درسه تولو بزي بولت ب 3 سامت وس مجرس مچالاب يا اساسو كذا فيتو لو نغر تشرسال تمام دراني زاري ميتالامدون فالكالو شارل يتالامدو بوتان يتالامدو بوتان جنى ادارنو شم فالكو لشارل جنت نشي ودد بال لسواتا سب بشارف نجرلك ساتون تنش غفالاغا وش بتالامدو شات ولا سات ليلاكات اشين دزارغات نشي شو شو أنت؟ ستيل تيرندي؟ أراد له؟ منو؟ مني بتعلم مدرسات منام ستيلنو؟ جوروشن كسر شيء يادام مشينا برال؟ لما نيجوا منين أراد له ميفلكي؟ عندل كله تميفلكي وقاس لالن؟ من دينو كاو؟ أي؟ زمبلو كان؟ سميلو؟ سام مالو؟ جن سمو زمبلو أي ترى؟ لا من؟ عربي تياس إني ألفرة. أدنزاج تسموني؟ لا لا أدنزاج. سنتم بالغ تدار مسرش أدنزاج. لنا كرو علاقة بونم أدنزوجته. سيتونس بتل. سيتو؟ أو زندرو بس سيتوني باس. منو؟ أدنزاج تسمع تكامونو؟ بتأم بتأمي كرمان. جن أنت ندي سرات سرشي تروادل لا. هذا لا إيش إيش هالسر؟ إيش هو اللي كم تستين؟ وده بيتنا أنا ما بيتاليدم لا من إنت بالفو دمو لوارد لندي أراد تفري باكش شو ما تانو هي متو دمو فكرة نيا إن دونش سلنا غير كنت شجريلو أبي تشاهد يا مرين نوع تفري أشي بك ساري كي تغني وكي عين ديو ستنافقين كزي ليش بيجي متو من نوم تاتن نبر مني من دي. أنا كون دنا متى؟ كون شايل أفلام. No no. أسفل. بزوان كوي. كيف كشي؟ أنتس. بسلام نون دزي تكفت ترشو؟ أو بسلام نون. تمرت سنديت نو. عارف نو؟ أو عارف نو. من نو؟ تكفت ترى نقرأ لندي. أرى من ميلا. أي. سلا تمرت استأجكش في تشبان عندك زيل وتبت على من دونه يتفتر أنا قرقة لنا قريب ماي من ميلم تايه دي تايات ربكي من دونه يتفتر أنا قرقة لنا قريب تو تنش نقرنا كو تنش نقر بيون لسموها أبيل هين سامون سراو لي تنش تقر سايقة ماي قرم أنا يتمرت بيت كفية مكفل يكبر أنا دمو يتأيكوين ما جانا نقال فيلكم
سلزي بيانس لان دامتون كوان تمرتين اقوارجي سرامة جمرا سبيلو بالفتصو ايه ما يهونم اني وان دمشيتي جنو انش تمرت اقوارجي سرامة جمريو اي انده زاما مهوني لبتم انتا كوي راسي هيوت هلا يه راسي هيوت بينو رنجز عنده تين متواتي مسلشا كوي قن سلزي قده بيتي متاقونا قرالا بيتو سنة ملكو تادي عندي تسكاونا نقرج اني اندات نقرس تنقق ياسم بي كزي بوالا سلطان رتويت كفياش انديش بلوش اندات تاسبي هلو نمنا قربني تايو انشي بيجا تمرتش لأي تفرطة عدركيشي اسو اندومي بيت اما عدركيا مساقنا لا جي عراتاي واندومي مساقنا لدي قدم بيه باك امرو دسي لينا نعم كان كانشي قوي ما تاو دبالي شتيجي بات عمو مدبري كان تبليني مدبري كم انت رقوالا انتعفان تاتشون اي انتعفان تاتشون انقب مكيار انشلال انتي تارقن باليش مفتشني بماك باتنو من؟ منو دنقتش اي عال دنقتكم منو بالش مفتشني ماك بات هتفلي انت زا سايون اياك ابن قستلونة قرا قبتوين نعلش اني مستاني شنطولو اندتا ساوكي نال طبق وكاسبي بتنا تنك نعلش اشي ايه انت امنه بترون دزي الكات؟ اه امنه بترون كزي بالي اني مشتي مانم مول يتغرى ما نور افلك انتي چراش دزي بو ما انت انا ليلى ما لي لفلك بالو نو انتي كو انت سوجي تدرابيو كو انت انت افرم انتي انت انا تدرابي ادلو تقول لك زي اقدار مو نو انتي بيتيي بقى لني بلكي تفطرش سيتش دزي يالك راسن اتامون يركبت يالو مسمر تكل على اوه انا غير وانت افكر اشلم ما تاك اني بيسمعني سميت مشي ما يغوا بلانو بلانو يتهونون نغر بالو اتلانت سمتو تانقول يموت نبر كنيا بلاي دمو بفكر يتغدا سو اندال كانتا بلاي مسكرال انا كويشي انتني ياني افكر ستسقاي كغونوني يدغفكو انجاونا انت متارغني نغر ادركو دمو ني من ادركو كزي بلاي من تارغني دميكي دولا كون يقرر እሽኝ አንድ ጥያቄ ልጠይቅ። አሁን እሷ ባሏን ላንተ ብላ ፈታች። ነገ ካንተ የተሻለ ወንድ ስታገኝ ትታ እንደማትል በምን እርግጠኛ ትሆናለህ? ከኔ የተሻለ ወንድ ማታ። ባሏን ብታይቆ ለኔም እንደዚህ ብላኝ ነበር ብሎ ይመልስልሃል። በቃ አሁን የማይረባ ነገር እየወራ አታስጨንቅ። ይሁን ለኔ አሁን ማሰብ እንፈልገው ከሷ ጋር ስለመኖር። ሌላ አንተ የምትለው ነገር ሁሉ ነገር ትርፍ። Come to know where I go. Should I still can't go? ምን ነው ተለወጠብ? ሁሉም ነገር እሺ። ለምሳሌ በቃ እንደ በፊቱ ደስተኛ አይደለሽም። ከኔ ጋር ጊዜ ማሳለፍ አትፈልጊም። ሰውነትሽን እንኳን እንደነካው ፈቃደኛ አይደለሽም። እና ይሄ ነው ተለውጠሻለስ ባለኝ? እና ታዲያ ሌላ ምን አለ? አንተ 3 አመት ሙሉ እኮ እንደዚህ ነበር ክረስታ ሆኖ አሁን የምትላቸው ነገሮች እኮ በጠቅላላ እኔ ነበርኩ ለምኝ ማደርገው። አሁን ደግሞ ሁሌ መለመን ስለሰለቸኝ ነው ተውኩት። እና ለመለመን ነው ተለውጠሻለስ ባለኝ? እና በተራሽ እየተበቀርሽ ነው? ማጂ ስራጣ ታዲያ በቀልካል ሆነ
በፊት ለምን ያደርጓሉ የምትዩን ነገር ሁሉ አሁን ተለመነሽ እንኳን ማድረግ እንዴት ከበደሽ? እንግዲህ የመን ለመንሱስ ይዞኝ ይሆናል ብዙ ጊዜ ለምኝ ስለነበር የማገኘው አሁን ስለምን ደሞ ሁሉ ነገር አዲስ ሆኖ ቢም ቢሆንስ? እየቀለድሽ ነው? እኔ ራሴን እውነት ነግሬያለሁ። አንተ ከፈለክ ቀልድ ነው ብለህ ሳቀበት ካልሆነ ደሞ አሳዛኝ ታሪክ ነው ብለህ ቀልድበት። ቆይ እንጂ አልጨረስኩም እኮ። ለዛሬ በቃናል። የቀረውን ደሞ በተመሳሳይ ሰዓት እናወራበታለን። ለጊዜው ክፍለ ሀገር ሜድን ትቻለሁ። ምን ነው በሰላም ነው? አዎ በሰላም ነው። እዚሁ እኛ ማስተካከለው ጉዳይ አለ። ታዲያ ስራው ከመይበደል እኔ ለምን አልሄድም? እዚህ ያለውን ስራ ማን ሊሰራው? አንተ እዚህ ከሆንክ አንተ ተሸፍኗል። ወይ አልችልም። ለጊዜው ረፍቶ ስጄ ማስተካከል ያለብኝ ጉዳይ ላይ ትኩረት መስጠት ያለብኝ። ምን ነው ጉዳዩ ይሄን ያህል ከባድ ነገር ነው እንዴ? አይ ከባድ አይደለም ግን ደግሞ ትኩረት ይፈልጋል። ቆይ ጉዳዩ ይሄን ያህል ምን ቢሆን ነው? ቀለል ያለ የቤተሰብ ጉዳይ ነው። ያን ያለ እኔ መጨነቁን የሰጠሁ ጉዳይ ላይ ብቻ ትኩረት አድርግ። ሚኪ ምንም አይነት ስህተት አልፈልግም። እሺ ምንም ችግር የለውም። እኔ የምለው ቆይ ምን ተገኝቶ ነው እንደዚህ ጠፋሽው? ባሌ ነዋ። ሃ ለከባል እስኪመጣ እኔ ባጣ ቆይሽ ነበርኩ። እንዴ ነው ከዛ ወዲህ ምን ታርግልኛልሽ? ቆይ ተመልሶ ማይል መስልሻላ? እሱ ሌላ ይጠፋል ብለሽ ነው ማለት? ባኪ ዝም ብዬ ነው። ይልክ አቢል ጋር እንዴት ናችሁ? የኔ እና የሱን ነገር ተይው በእናትሽ። ምን ነው ምን ተፈጠረ? ድጋሚ ተጣላችሁ እንዴ? መጀመሪያውንስ መች ተስማምተን እናቃለን ብለሽ? አሁን በትምህርትሽ ጉዳይ ነው? ትናንት ትምህርቴን ሳልጨርስ ወለድ እንደማልፈልግ ነግሬው ነበር። ጎበዝ እንኳን አልሹ። ግን አሁን ሳስበው ባሌለው ይሻል ነበር። ለምን? በዚህ ተናዶ ትናንት ቤት አላደረም። የምርሽ ነው? እንዴት ነው የጠገበው ግን? ቆይ እንዴት ባለ ትዳሩን ውጭ ያድራል? ስላናደድኩት ነው። የፈለገ ብታናጁ አክሩፎ ሶፋ ላይ ይተኛል እንጂ እንዴት ውጭ ያድራል? ምናልባት ቤት ከመጣ የማይሆን ነገር ተናግሮ እንዳያስቀይመኝ ፈርቶ ቢሆንስ? እና መፍትሄው ውጪ ማደር ነው? አረ ሰላም በፈጠረሽ ንቂ፣ ሰውየው እኮ እየተጫወተብሽ ነው። እሱ ምን አደረገኝ? እኔ ነኝ እንጂ ልጄ የመውለድ ተስፋውን የገደልኩበት። እሺ እናሁ ምን እያልሽ ነው? ልጅ ነው አይደል የሚፈልገው? ስለዚህ የሚፈልገውን ነገር አድርግለታለሁ። በሰላም ነው የፈለግክን? አዎ በሰላም ነው። ምን ነው አማቼን በፈለግኩት ሰዓት ዝም ብዬ ማግኘት አልችልም? ትችላለህ። እሱማ ግን እርግጠኛ የሆነ ነገር ካልተፈጠረ በስተቀር አንተ እንደዚህ በቀላሉ አታገኝኝም ብዬ ነው። አረ እባክህ ተው፣ ዝም ብለህ ሰው ስም አታጥፋ። እንዴ ባላቀክ ይገርመኝ ነበር። አሁን ዙሪያ ጥምጥም የሚሄዱን ትተህ ለምንድን ነው የፈለግከኝ? እንግዲህ ከነቃህ ምን ይደረጋል። ስለ አንተና ስለ ሰላም ጉዳይ ላውራህ ነበር። ስለ እኔና ስለ ሰላም ነው። ቁጭ ብለን ካፌ ሻይ እየጠጣን እናውራ እንጂ መንገድ ላይ ከባድ እንደሆነ ይገባኛል፣ ግን ትንሽ ጊዜ ይስጠኝ። ጊዜውን የፈለግሽው ለምንድን ነው? አሁንም በእኔ እርግጠኛ አይደለሽም ማለት ነው? እንደዛ አይደለም፣ ግን በቃ ዝም ብዬ መፋታቱን ስላልፈለግኩት ነው። ቢያንስ በቂ ምክንያት ሊኖረኝ ይገባል። ለምንድን ነው እሱን የፈለግሽው? ትዳሯን ለወንድ ብላ በተነሽ መባል ስለማልፈልግ ነው። በአንተ ምክንያት ሳይሆን የእሱ መጥፎነት ታውቆ እንድንፋታ ነው የምፈልገው። እሺ ታዲያ ይህንን በምን መንገድ ነው ማረጋገጥ የምችል? ለዛ እኮ ነው ትንሽ ጊዜ ይስጠኝ የምልህ። አሁን በጣም ጨንቆኛል። እሺ በቃ እስከፈለግሽው ጊዜ ድረስ ጠብቅሻለሁ። አመሰግናለሁ። ለተወሰነ ጊዜ ከስራ እረፍት ተጠወቅኩ። ለምን? ምን ተፈጥሮ ነው? ምንም፣ ከአንቺ ጋር ጊዜ ለማሳለፍ። ተው እባክህ። ከኔ ጋር ጊዜ ለማሳለፍ ቀልደኛ ነህ እባክህ። የምሬን ነው፣ እየቀለድኩ አይደለም። ይኸውልህ ገና ለገና
እንደ ድሮ አይደለችም ብለ ከመትወዶ ስራ እንዳትነጣል ማለት እንዴት ነው ኮሎት ያጣመው እሱን አላቀ እኔም ማቀው ይርክበት ያለው መንገድ የማስመሰል ብቻ እንደሆነ አልገባኝ ካልገባቱ ምን አጫና ነገር ቆይ ምን ባድርግ ነው አንቺ ደስተኛ የምትሆኚ ሶስት አመት አብረን ስትኖር ይሄን እንኳን አታቀማ እኔ ለማስደሰት ብለ ምንም ነገር እንድታረግ አልፈልግም እሺ የኔ ዘመድ ብዙ እንዴት አመሸሽ እባክሽ ደህና መሸ አንቺና ቤተሰቦችሽ ይያላችሁ ምን ደነነታል እዚ ጭራሽ ወንድምሽ ልከሽ ታሰድብኛለሽ ማለት አዮብን አግኝተው ነበር እንዴ ራስሽ ልከሽው ስታበቂ ምንም እንደማያግዙት ጠይቅኛለሽ አንተ ንዛኝ እኔ ምንም ማቀው ነገር የለም ግዴለሽ አንቺና ቤተሰቦች በቅርቡ አቃጠላችሁ ስለምትገሉ የዛን ይነሳሻል አላኒ እንደዛ ስብ አይደለም ኦህ ይኸውልሽ ለማንኛውም ይሄን ቼክ ነገ በጠዋቱ ወስደሽ ለወንድም ይስጭ እኔ የማንም ለቃቃሚ አይደለሁም እሺ አንቺ ደግሞ እኔ ምን አጎደልኩብሽ ድሪ ምን አለበት ተዋርደሽ ባታዋርጂ ነገርኩሽ ነገ በጠዋቱ ወስደሽ መልሽለት አለበለዚያ ግን ውርድ ከራሴ ነውሽ እኔ ምልክ ዛሬ ምን ተገኝቶ ነው እንደዚህ አቀይንስ ከስድረስ አጠጥተህ ይጋብስከኝ አሚኪ እኔ አንተ ለመጋብዝ ምን ምክንያት አስተብ ባልሽ ግሞኝ ነው እኔ ወደዋል ዙባ መጣሽ የታገኝሻለሁ አንተ ሌባ ሌባ ይሙት ብሎ ማን ነው የፈለለው የተሰረቀ ነው ሁሌም ይጣፍጠው እርግጠኛ ነኝ እቺን ዘፈን ምዘፍናት ለዛች ለውሽማ ሚኪ አታቅኝም ማለት እኔ ለሰው ዘፈን ልጋብዝ እንዳንተ ደግሞ ማቆሷል በእኛ ናቴ ዝም ብለን ብለን Thank you.
ምንድነው? ደና ደክ ደና ነው። እሰይ እንኳን ደና ሆንክ ልኝ እኔ ውድባል። ምን ፈልገሽ ነው? ምንም አልፈልኩም። እንዴ? ታዲያ ምንም ካልፈልግሽ ጭንቅላቴ ላይ ምን ትሰራለሽ? ደስ የሚል ነገር ልነግረና። ምንድነው? በሐሳብ ተስማምቻለሁ። ከዚህ በኋላ አንተ የምትፈልገው ነገር ነው የሚሆነው። አልገባኝም። ግልጽ አድርጊ እስቲ። ትናንት እጂ የልጅ መከላከያውን አስወጥቻለሁ። ከዚህ በኋላ አንተ ሰለቸኝ እስከምትል ድረስ ልጅ በልጅ ነው ማረግ። እሺ፣ ጥሩ ነው። በቃ እንደዚህ ብቻ ነው ትለኝ? እና አለ እንድል ጠብቀሽ ነበር? አረጋስኩኝ ያልሽኝ መሰለሽ እንዴ? የልጅ መከላከያውን ካስወጣሁት ማርገዜ ይቀራል እንዴ? ስን እንኳን አላቀም። ግን ለምንም እስክታረግጂ ብንጠብቅ ይሻላል። በዚህ ላይ ደግሞ ዛሬው ነው ቼክ መልሽለት። እሺ። በሰላም ነው ግን እንደዚህ በጠዋት አጣድፈሽ ተራሽ? አዎ በሰላም ነው። ደሞ ምን ልትይ ነው? ምንድነው? የትናንትናው ቼክ ነው። አይናው ቼክ ነው ያያዩት እኮ ነው። እሱማ ገባኝ። ግን ለምንድን ነው የመለሽው? ነው ሰላም አስፈልገን ነው። ለምን ነው የማያስፈልጋችሁ? አንቺ ራስሽ አይደል እንዴ ስራ ተበለሽቶብታል ብለሽ ነገርሽ? የፈለገ ነገር ቢሆን አቤል በራሱ ጥረት እንጂ በሰው እርዳታ ከችግር መውጣት አይፈልግም። ሰላም፣ እኔ እኮ ወንድምሽ እኮ ነኝ። ለምንድን ነው ይሄን ያህል የምታርቂኝ? ወንድምነት ለኔ ነው፣ ለሱ እኮ አማቹ ነው። ታዲያ አባማቹ እርዳታ ከችግር መውጣት የሚያስደስተው ይመስልሃል? አውቃለሁ እኮ ወንድሜ፣ አንተ እኛን ለመርዳት አስበህ በቀና ልብህ ነው ይህንን ያደረግከው። ግን እሱ ጋር ሲመጣ ትርጉሙ ሌላ ነው የሚሆነው። ቆይ ማታ ልትነግረኝ የፈለግኩ ይህን ነበር። አንተ ሰውዬ ግን ጤነኛ ነህ? መጀመሪያ ምን ስትል ነበር? እሷን ካገኘው ሌላ ምንም ነገር አልፈልግም ስትላል ነበር። ታዲያው ምን ተገኝቶ ነው ደግሞ የባሏን ንብረት መመኘት የጀመርከው? እና ሶስት ዓመት አብረው ከኖረችበት ቤት ባዶ እጇን ትውጣ ነው የምትለው? ለምን ባዶ እጇን ትወጣለች? ህጉ የሚወስንላትን ይዛ ትወጣለች። ህግ የማይፈርድላታል። ግን ህግ የሚፈርድላት ነገር ትንሽ ሆኖ ካገኘ ነውስ? እና ታዲያ መፍትሄው ከሰውየው ጀርባ ሆኖ ሌላ ቀመር መቀመር ነው? እና ሌላ አማራጭ? አዎ። ምንድነው? በቃ ህግ ይገባታል ብሎ የሚሰጣትን ብር ተቀብላ ትውጣ። ቆይ የሰውዬ ብሩንም ፍቅሩንም አቶ እንዴት ይሆናል? ንገረኝ እስኪ። ወይል እንግዲህ ሀሳብህን እንደ ሀሳብ ወደነዋል። ግን ደግሞ ምንድነው እሱ በጀት የለም። ግን አንተ እርግጠኛ ነው? እርግጠኛን እንደምትለው ተወዳታለች ሴትዮ? አዎ። ምን ነው እኔ ግን ስትፋታ ይዛው ትመጣለች ብለህ የምትጠብቀውን ገንዘብ እየጠበቅ ነው ይመስለኝ። ከዚህ ግን በተቃራኒ ከሆነ አንድ ቀን አብራት የምትቆይ አይመስለኝም። ተሳሳትኩ? እኔ እንጃ። አሁን ለሆኜ ማረጋገጫ ልሰጣልሽ። ለማንኛውም ቻው። አጣራ ያልኩህን ነገር አጣራ? አዎ አጣርቻለሁ። እና እንዳሰብነው አሪፍ ነገር ማግኘት እንችላለን? አንችልም። ለምን? ምክንያቱም ባልሽ ከመጋባታችሁ በፊት ያፈራውን ንብረት ለአንቺ የማካፈል ግዴታ የለበት። እንዴ? ታዲያ እኮ አብዛኛውን ንብረት ከመጋባታችን በፊት ነው ያፈራው። እሱን እኮ ነው የምልሽ። በዚህ መንገድ በምንም አይነት ታምር ያሰብነውን ያህል ገንዘብ ማግኘት አንችልም። ቆይ ሌላ አማራጭ የለም? አለ፣ ግን ቀላል አይደለም። ምንድን ነው እሱ? አታስጨንቀኝ፣ ንገረኝ ማሬ። ባልሽን ማስወገድ አለብን። ጉዳዩን ለመቀበል እንደሚከብድ ይገባኛል፣ ግን ደግሞ ከዚህ ሌላ አማራጭ የለንም። ወደፊት ለመመስረት ለምናስበው ህይወት የግድ ይሄ ገንዘብ ያስፈልገናል። ደሞ ይኸውልሽ ለእኛ ብቻ አይደለም፣ እሺ፣ ለልጆቻችንም ጭምር።
ለምን እንደዚህ ሆነም ብዬ አላማረርም ምክንያቱም ሁሉም ነገር የሚሆነው በመክንያት ነው ግን ደግሞ ማንኛውንም መጥፎ ነገር በቻልኩት መጠን ለማስወገድ ነው የዙት ጥረቴ ልውቅስ አልፈልግም ምክንያቱም ለተፈጠሩት አለመግባባቶች የኔም ጥፋት አለበት ግን በቃ መኮራረፉንም ሆነ መጨቃጨቁን እዚህ ጋር እናቆመውና ወደ ድሮ ፍቅራችን እንመለስ ያንተም ባላቀ አኔ ግን በፊቱ አብል በጣም ናፍቆኛል እና ባክ እሺ በለኝና ወደ ድሮ ፍቅራችን እንመለስ እኔ ባል አንተ ግን ነፍሳ ይማር ምን ላርግ በለኝ ራሳቸው ናቸው እኮ እንደዚህ እንዳደርግ የሚገፋፉ ምንም ያርብት ገፋፋ እንዴት ነው እናትና አባቷ ቤት የምትሄደው ከልጅ ተወው ነው ጭብት ነገር ልጅ እሷ ያለችኝ ነገር ባላደርግ ኖሮ ደግማ አታገኝም እንዴ የፈለገው ነገር ቢሆን ለምን አይቀርብም እንዴት እንደዚህ አይነት ሪስክ ያለው ነገር ታደርጋለህ የሚቀርብኝ ነገር ስለማቀው ነው ግን ቆይ ባለት ዶራን ሴት ወድጃታለሁ አገባታለሁ ከዚህ በኋላ ከሷ ጋር ነው መሆኑን ፈልገው ምናምን ያልከ ነበር አዎ ይያለሁ ምን ነው እና ታዲያ ምትወዳትና ልታገባት ምትፈልግ ሆነ ለምን ደው ከሌላ ሴት ጋር እንደዚህ ነግሪኝነት ምታደርገው እንዴ እሷስ ከባሏ ጋር ያደረገች አይደል እንዴ እሷ እኮ ተገዳ ነው ምታደርገው አንተስ ቆይ እኔም እኮ ተገድጄ ነው ወድጄ መስሏል ቆይ ደሞ አንተን ማን ነው የሚያስገድድ ተፈጥሮ ነው ዝም ብሎ አንተ ይለኛል ቀለልክ ማለት ነው በቃ አልቀለልኩም ይምሪ መቼስ እንደኔ ሆነ ያው አይባል አረ አለው እንዴ እንዳንተ ከመሆኑም ሁሉም ነገር ቢቀርብ ይሻላል ታውቃለህ ይሄን ቀን ለውራስን አፍቀው ነበር የቱን ቀን የዛሬውን ቀን አንተ ቅፍስተኝቺ አንተ ቅፍስት የምነቀበት ለመጨረሻ ጊዜ መቼ እንደዚህ እንደሆነ ተስተውሳል ና ላስተውስ የዛሬ 8 ወር የፋሲካ ቀን እንዴ የምርሽን አንተ ልንሳይ ነው እንዴ ከ8 ወር በፊት ነው ያደረግነው ማለት አይ እንደሱ አይደለም ግን ያው በፍቅር ያደረግነው ይዛኔ ነው ከዛ ውጭ ያለውማ የቀን ስራ በለ አውሩ እንዴ በጧቱ ደሞ እንዴት ነው ከቤት ጋር ቀጠሯል በጧት ቆይ ሴትዮዋ ግን ለባሏ ቁርስ ማታበላውም እንዴ ልትጋብዘኝ መሰለኝ ቀጠረች አንተ ነህ ባሏ ማለት ይኸውልህ አንተ ሰውዬ እነዚህ ሰዎች በህጋዊ መልኩ ካልተፋቱ በስተቀር አንተ ውሸማለህ ችግር የለም ለቤትዬ ለምን ሞግዚቷ አልሆነ ምንም አይቆጨኝም ዋ ሲሉ ዘምታል ለማንኛውም እንደዚህ በአደባባይ ላይ ዛው ስትሽከረከር ተይዛቹ በኋላ ጉድ እንዳይፈል እንደው ባረገው እንደው በተያዝና ሁሉም ነገር በለየለት ለነገሩ አንተ ምን ይቀርባል እሷ ግን እሷን ብትሆን ምን ካገኘሽ ምንም ነገር ብታጣ ግድ ይላል በልሽ እንዳፍ ያርግል አሜን በልቻው ተረረረ በበቀልነሳ እንዴ ወዴት ለምን ነው እንዴ ወደ ስራ ነው አይ ዛሬ ወዴት ምይደቻል? ለምን? ዝም ብዬ ከባሌ ጋር መዋል ስለፈለኩ አልችልም? እሱማ ትችያለሽ ግን ግን ብሎ ነገር የለም። በቃ ዛሬ አብረን ነው የምትለው የትም ይደችል? ያለሽ አንቺ ልጅ ግን እንደዚህ ስራ ከመሄድ ያስቀረሽኝ በኋላ ምን በላው ብናጣ ነው የለውበት? እኔ ባሌ ከጎኔ ካለ ምግብ ያስፈልገኝ። እና ስራውን ትቼው ለይ ከጎንሽ ነው? በጣም ነው ደስ የሚለኝ። ይልቃውም እንደምፈልግ ታውቂያለሽ? አውቃለሁ ልጅ ነው አይደል እንዴ በምን አወቅሽ ያው አንተ ከልጅ እጪ ሌላ ምን ፈልገህ ታውቃለህ ለቤት ሰው ብቻኛ ልጅ ስለሆንኩ ነው መሰለኝ ልጅ በጣም ወዳለሁ አታስብ የዛሬ 9 ወር መንታ መንታው ነው ድብ ድብ ማረግል ተስፋ አድርጋለሁ እኔ ሚስት ታውቂያለሽ በዚህ ፍጥነት ተስማሚያለሽ ብዬ አላሰብኩም ነበር ነገሩን ጊዜው ስጂ ባሰብኩኝ ቁጥር እንዳልፈራ ነው ቶሎ ይሰንኩት በጣም አሪፍ ነው ያደረግሽ እና አሁን ምንድነው የምናደርገው ልደትሽ ቀጣይ ሳምንት ነው አይደል አዎ ስለዚህ ጉዳዩን በዛ ቀን ነው መፈጸም ያለበት ለምን ምክንያቱም ይኸውልሽ የልደትሽ ቀን ያንቺ ቀን ስለሆነ በዛ ቀን መጥፎ ነገር ታደርጋለሽ ተብሎ አይጠበቅም ቆይ ግን ወንጀሉን በማለኝ እንድትሳበብ ነው የምናደርገው
بهتو ويم دمو بهتو بال بهتو بال شالال لانشي تقم يالو كن بهتو بيو لم عندنيا بهتو بال كما سبب يلك بهتو ما سبب يقلال ولتنيا دمو اسوا نصا كونهچ وندمو انغداي براسوا منغد ما فلالغو ايقر سلازي اندني بسوا بنادرغو طرو يمسلني اش انديت ما منادرغو منسلش منادرغو በጣም ደስ ብሎኛል በእውነት በጣም ደስ ብሎኛል ይሄማ የልደት ቀኗ ሳይል ስለተገዛ በጣም ነው ደስ ያለኝ ሳልገዛላት ብዬ በጣም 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 በእውነት አዝኘ ነበር ደስ ስላለ በጣም ደስ ብሎኛል ቆይ ግን ልደቷ መቼ ነው አርብ ነው እኔ ግን እሁድ ነው ላከብርላት ያሰብኩት ዋው በጣም ደስ ያለ አሪፍ ሐሳብ ነው ግን ታዲያ መቅረት የለም እሺ تترتا لا درهم تشغري له مال قرب يمطال يمطال سراتري ستل لاني غدي مست استتاقو ميطلا يمسلي نبره اهو كي من يعني اندمتودين بتكبر سلاسايين دسبليني نا يا ولد نغير فتنه نبر اهو يني بال ولتهنيا اندزي عينت فتنه اندتتي ماشي بيون اندزا ستوني ما يتلفلك اشي بالي داغمنيا اندزا لا رك አንተም ግን በቂ ጊዜ እንድትሰጠኝ ፈልጋለሁ። ሁሌም ያንቺ ነኝ እኔ ማለት። ማለትም ምን ይለብሽም? ይኸውልሽ ቢካክሹ ቢጣራጣሽ ይችላል። ፔሪድ ላይኒን ብለውስ? ይሄማ የተለመደ ሰበብ ነው። እና እሺ ምን ላርግ? በቃ ለዛሬ እሱ እንደሚፈልግሽ ሁኚለት። አቅቶኝ እኮ ነው። ቤቲ ሊያቅትሽ እንደሚችልም ይገባኛል። ግን ደግሞ ያለን ብቻኛ አማራጭ ይሄ ብቻ ነው። የምትነግሩን ነገር አምኖ ከቱ ጋር እንዲቃጭ የግድ ባንቺ ላይ ሙሉ እምነት ይኖረው ይገባል። አንቺ የምትሁን ሰምቶ ከህቱ ጋር ካሁኑ መጋጨት ካልጀመረ ይውልሽ ከገደልሽው በኋላ ዋና ተጠርጣሪ የምትሆኚው አንቺ ነሽ። ስለዚህ እንደምንም ብለሽ በቃ ይውልሽ ቤት እንደምንም ብለሽ እንደሚፈልገው ሁኚለት እሺ? እሺ ግን ይሄ ሁሉ ነገር የማረገው ላንተ ብዬ ነው እሺ? አፈቅርሃለሁ። ምን አፈቅርሻለሁ? ማን ነው የምትገሉት? እኪ ምን ሰምተህ ነው? ምን ነው ማመሽ? አይ አላመመኝ። እርግጠኛ ነሽ? ቆይ ግን አንተ ምን አይነት ሰው ነው? ምን አይነት ጨካኝና አውሬ ሰው ነው የሆንከው?
ቆይ ሰው ገለ መታመጣው ገንዘብ ምን ነው አንተ ጥሩ ንገረኝ እስኪ አንተ በጣም መጥፎና ጨካኝ ሰው አንተን በማውቄ በጣም ነው ማፍረው ያንሺ ማሮ ነገር እንኳን ስማኝ ምን ነው መስማ ሰማውክ እኮ እንዴ ከውሽማ ጋር ተመሳጥረ ባሎ ልትገል ነው ከዚህ በላይ ምን ልስማ አይደለም ይወድ ምክንያቴ እንኳን ምን ምክንያት ስለምን ምክንያት ነው የምታወራው ሁሉ ነገር እኮ በጆሮዬ ነው ቆሜ የሰማሁት ከዚህ በላይ ደግሞ አንተ ምንም ነገር መስማት አትፈልግም ስለዚህ ነው ቢለቀል ሰምተኸኝ አልውጣ ምንም በዚህ ሰዓት ወዴት ነው የምሄደው ምንም ነገር ከዚህ በኋላ አይመለከተኝም ሌላ ችግር ሳይፈጠር ከዚህ ቤት ውጣ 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 እሻው ምንድን ነው የሚሻለው? ሚንጀ አላውቅ ለምን አንተ አይ ዴ ምንም ቢፈጠር ወደኋላ መመለስ የለም ግን እኮ አሁን ሚስጥራችንን ሌላ ሰው አውቆታል በዚህ ሁኔታ ማድረጋችን ችግር አይፈጥራ ምንም ችግር አይፈጥራም እንዴት ባልሽንም ሆነ ቤታችሁን ስለማያውቀው ልጅ ጉዳዩንም ፈጽም ራሱ እኮ ያውቅ እርግጠኛ ነህ አንቺ ብቻ ይኸውልሽ የሚጠበቅብሽን ነገር በጥንቃቄ አድርጊ እሺ ዛሬ ግን ደህና ነህ? አዎ ደህና ነኝ። ምን ነው? አይ ምንም። ፊት ልክ አይደለም። የሆንከው ነገር አለ እንዴ? ምንም አልሆንኩም። ትንሽ ደብሮኝ ነው። ይኸውልህ ሚኪ፣ እኔ አለቃ ብቻ ሳይሆን የቅርብ ጓደኛህም ወንድምህም ነው። የምትፈልገው ነገር ካለ ሁሉንም ነገር በግልጽ ልትነግረኝ ትችላለህ። አውቃለሁ። ምን አሁን ላይ አንተ እርዳታ ያስፈልገኛል? እርግጠኛ ነህ? አዎ። እንደዛ ከሆነ ቤት ግባና አረፍት አድርግ። ኧረ ችግር የለውም። ስራዬን እኮ መስራት እችላለሁ። እንደዛ ይሁን። በፍጹም። ቤት ግባና አረፍት አድርገህ ባይሆን ነገ ሲሻልህ ደህና ስትሆን ትመጣለህ። እሺ፣ አመሰግናለሁ። ሄሎ አለቃ፣ እንዴት ነህ? አቤት። ማን ልበል? ናቲ ነኝ። ይቅርታ አላወቅኩህም። ይሄ ስልክ ያቤል አይደል እንዴ? አይ ተሳስተሃል እኔ ወንድም። ኧረ እኔ አልተሳሳትኩም። በቃ ልዘጋው ነኝ እኔ ወንድም። እንዴ መጀመሪያ መጨረስኩና። እሺ፣ ቻው ቻው። ቻው። ይህንን ከየት ነው የሰማሽው? ራሷ ነግራኝ ነው። ግን ልጅ ካልወለድሽልኝ የትምህርት ቤት ክፍያ አልከፍልልሽም ብሎ ስላስጨነቃት ትምህርቷን አቋርጣ ልጅ ለመውለድ ወስናለች። አሁን ራሱ እርጉዝ ሳትሆን አትቀርም። ቆይ እንዴት እኔን ሳታማክር እንደዚህ አይነት ከባድ ውሳኔ ትወስናለች? እኔ የሚያልኩት ይህን ነበር። እሷ ግን ስለ እኔ ህይወት ማንም አያገባውም አለች። ይኸውልህ ባሌ፣ አሁን እንደዚህ መሆን ምንም ጥቅም የለውም። አሁን እንደምንም ተረጋጋና ልደቴ እንዲመጡ ጥራቸው። ከዛ በኋላ እዚህ ሲመጡ ሁሉንም ነገር ትጨርሳለህ። እሺ ነው ይባል። እሺው ምን ቀረ? ምንም። ቁጭ ብሎ የልደትሽን ቀን መጠበቅ ብቻ። አንተ አትመጣም? ምን አድርጋለሁ? ምናልባት እንኳን ፈርቼ ብደናበር ትረዳኛለህ? ቆይ ፕሮግራሙ የቤተሰብ አይደል እንዴ? ታዲያ እኔ ማንኝ ብዬ ነው የምመጣው? አንተ ና እንጂ መላ አይጠፋም። ውሽማዬ ነው ብለሽ ልታስተዋውቂኝ አሰብሽል? ምነው አመመሽ ትንሽ? እና ሆስፒታል እንሂዳ? አይ ተውኛል።
የፈለጉት ምርቶቹን ፈላ ምትሉት የሆነ መቀበለው እንግዳ አለ ብሎ ወጣ። የምን እንግዳ? እሱም ባሌ ሲመጣ ብጠይቀሻል። አማዬን ሰዓት መጣሁባችሁ መሰለኝ። ያው ብቻሻውን ራሱ ትጅልን ደስ ይላል። ልሂድ። ወይኔ ቆይ ምንድነው የተፈጠረው? እንዴት እንደዚህ ሊሆን ቻለ? ጂ ቤት ቤት ተገናኝቶ ነው ደግሞ ጓደኛሞች ይሆኑት? እሺ አሁን ምን ማድረግ ነው ያለብን? ምን አቃለው? እሺ ተረጋጋ አንተ። ተረጋጋ? ምን ይዤ ነው የምረጋጋው? ተረጋጋ ትለኛለች እንዴ? ይልቅ ቀደም ነግራለሁ ያልሽኝ ነገር ንገሪ። ቶሎ ይላቀን ነግራለሁ። ምን ነው የሚያናድድ ነገር ነው እንዴ? አይደለም። ታዲያ ካልሆነ ንገሪኛ። ከትናንት ወዲያ ሆስፒታል ሄጄ ነበረ እና የስድስት ሳምንት ነፍሰ ጡር መሆኔን ተነገረኝ። እና ይሄ ነው ምንም አናድም እምትይ? በእንቅርት ላይ ጆሮ ደግፍ ማለት ይሄ ነው ማለት? አልገባኝም። አዎ አልገባሽም። ቢገባሽማ በዚህ ጭንቅ ሰዓት አረገዝኩ ብለሽ አትመጭም ነበር። ለማንኛውም በኋላ ደውልልሻለሁ። ቻው በቃ። እባክሽን ይቅርታ አድርጊልኝ። ለምን በምን ምክንያት እንዴት ምናምን ሳትይኝ በቃ ከልብሽ ይቅርታ አድርጊልኝ። በድዬሻለሁ። በደሌን ይቅርታ ባያጸደውም በቃ ትንሽ ረፍት እንዳገኝ የምትፈልጊ ከሆነ ይቅርታሽን ብቻ ነው የምፈልገው። ይቅርታ። ሌላ ሴት ጋር ስለሄድክ ነው ይቅርታ የምትጠይቀኝ? ለሱ ከሆነ ደግሞ ድሮ ነው ይቅርታ ያደረግኩልኝ።
ማለት በምን አውቅሽ? ና ይሄን ሁሉ ነገር ያወቅሽ ነው ከኔ ጋር ይሄን ሁሉ ጊዜ አብረሽኝ ሆንሽ? ሄለም ከስ ቤት መቼ አሁን? እሺ የት እንገናኝ? ማን ሰላም ነው? እሺ ልደውልላትና አብረን እንጣል። እሺ ምንድነው? ሚኪያስ አንተና ተደጠቁ ጉዳይ ፈልጋችኋለሁ ነው። ምንድነው ጉዳይ? እኔ እንጃ ስትመጡ ነግራችኋለሁ። እና ሁልቴሩ? አዎ ብዙ አልቆይ እስከመለስ ፊልም ያይሽ ጠብቂ። ስመለስ አብረን እንጥሪ። ምን ፈልግሽ? ሄሉናት የት ነች? ችግር ተፈጥሯል። የምን ችግር? ጓደኛ ሁሉም ነገር ለዮብ ሊነግረው ነው። እባክህ ደውልልና አስቁመው። ግርታ አልችልም። ለምን? ምክንያቱም ምንም ብለው አይሰማኝም። ታዲያ ምን ይሻላል? እኔ ምን አቃለሁ? ወይ አንተ ጋር ልምጣ? ምን ልሰሪ ነው እኔ ጋር የምትመጪው? እሺ ታዲያ ወዴት ልሂድ? እኔ ምን አቅልሻለሁ? ቆይ እንዴት ላለ ይሄ ሁሉ ነገር ውስጥ የገባሁት ላንተ አይደል እንዴ? ባክሽ በያት አላዝኝብኝ። አሁን ስራ ላይ ነኝ። ቻው። ቆይ እንዳዘጋው ሄዳለች። አላቅ ብቻ የተወሰነ ቃና ገንዘብ ይዛ ሄዳለች። እንዴ እና ለፖሊስ እንደማ ነው ማለት? ለምንድን ነው ማመለክተው? የቤተ ችግር በራሱ ጊዜ ስለተነቀለ ቤተክርስቲያን እጄ ፈጣሪን አመሰግናለሁ እንጂ ፖሊስ ጣቢያ ሄጄማ አላመለክተው። ተመልሳ መጣ ችግር ይፈጥራስ? እንኳን ረቃ የምትፈጥረውን ችግር ቤቴ አንድ አልጋ ላይ ተኝታ ልትፈጥር ያሰበችውን ችግር ፈጣሪ አጋጥቶልኝ እንኳን ከኔ ራቀች እንጂ የሄደችበት ይቅናት።
ቆይ ምን ይመጣል እንዴ? አረ ይመጣል። ቀደም ደውዬለት ወጥቻለሁ ብሎ ነበር። ታዲያ ምን ነው ዘገየ? ምን እሱን ነገር ታውቂ የለ? በሰዓቱ መድረስ መቼ ይሆንለታል? ቆይስ ልደውልለት። አለው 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 እናንተ ጭምታክ ደቂቃ ባረፍት ሀሚት ጀምራችሁ አይደል? እኔ አይደለሁም ሁለቱ ነው ያሙክ። አንተ እንደማታማኝማ በደንብ አውቃለሁ። አርፈ ደመት አትናገሩ ይልት ነው ካላረፈርኩ ነገርኛ መሆናት ይችላል ማለት ነው ወልች። በቀላሉ ከተገኘማ ምንን ቁም ነገር ሆነ በቃ ምትለው አጣጣማ። አሁን ወሬውን ትተኛናት መስል በደስታ ደስ ይለኛል። Thank you.